አመሰግናለሁ ክብርት ከንቲባ። እንግዲህ የብልጽግና ፓርቲ እንደሚታወቀው የአንደኛ ጉባኤውን ሊያካሄድ በዝግጅት ላይ ነው የሚገኘው፣ ከፈተና ወደ ልዕልና በሚል መሪ ሀሳብ። እስኪ ለብልጽግና ፓርቲ መመስረት መነሻ ምክንያት የሆኑ ጉዳዮች ምንድን ናቸው? እንዴት ሊመሰረት ቻለ? ከዚህ እንነሳ። የጉባኤያችን ዋናው ሞቶ እንደሚናገረው ከፈተና ወደ ልዕልና ነው። የብልጽግና ፓርቲ የተወለደው በፈተና ውስጥ ነው፣ የወለደውም ፈተና ነው። በብዙ የፈተና ጉዞ ውስጥም አልፎ ዛሬ ላይ መድረስ ችሏልና፣ ነገር ግን በፈተና ውስጥ ተወለደ፣ በፈተና ውስጥ አለፈ ማለት ፈተና ውስጥ ይቀራል ማለት አይደለም። ከፈተናው ተስፈንጥሮ መውጣት እንደሚቻልና የኢትዮጵያን ብልጽግና ማረጋገጥ እንደሚቻል ስንቅ ያለው አስፓየር የሚያደርግ ፓርቲ መሆኑንና ይህንን ህልምና ስንቅ በትክክል ለመተግበር የሚያስችለውን አቅም የሚፈጥርበት ጉባኤ እንደሆነ ለማሳየት ነው። የብልጽግና ፓርቲ መመስረት ዋናው ምክንያት ኢፍትሐዊነት ነው። ኢፍትሐዊነትን አልሸከምም የሚል ማህበረሰብ መፈጠሩ፣ በዛው ልክ ደግሞ በፓርቲ ውስጥ ራሱ ይህንን ኢፍትሐዊነት እያየ ተስማምቶ ለመጓዝ ፈቃደኛ ያልሆነ አመራርና አባል በመፈጠሩ ምክንያት ነው። ከኢፍትሐዊነት በተጨማሪ ልናነሳው የምንችለው የሰብአዊ መብት ረገጣ ነው። የሰብአዊ መብት ረገጣ ግፍ በዜጎች ላይ የሚደርሰው በውስጥ በአባላት ላይ በአመራሮች ላይ ጭምር የሚደርሰው ግፍ ሞልቶ መፍሰስ ስለጀመረ ይህንን መሸከም የማይችል ማህበረሰብም አባልም አመራርም በመፈጠሩ ምክንያት እምቢባይነት የፈጠረው ነው። የለውጥ ፍላጎት የፈጠረው ፓርቲ ነው። በፍትሐዊ ሀብት ክፍፍል በኩል ያለውን ዋና መዛባት ያመጣው ሌብነት መሆኑን፣ ዘረፋ መሆኑን መነሻ አድርጎ ያንን መነሻ መናድ እንደሚያስፈልግ በደንብ ባስተዋለ ማህበረሰብ በውስጥም በአባላትም በፓርቲ ውስጥ በነበሩ አመራሮችም ጭምር ትልቅ አጀንዳ ሆኖ ሲሄድ ስለነበረ እነኚህ ዋና ዋና ነገሮች በተለይም ደግሞ በሀገር ጉዳይ አንዱ ልጅ ሌላው እንጀራ ልጅ ሆኖ የቆየበትን ሁኔታ ማስታወስ እንችላለን። በተለይም አጋር ተብለው የኢትዮጵያ ልጆች ወደ 5 ክልልን የሚመሩ አካላት ወይም ደግሞ ክልሎች በአጋርነት ተይዞ በትልልቅ ሀገራዊ ጉዳይ ላይ የማይወስኑበት ተመልካች የሆኑበት ወይም ደግሞ የተወሰነላቸውን ብቻ ተቀብለው መተግበር ግድ የሆነበት የፌዴራል ስርዓትም በመንግስት አወቃቀር ስንመለከት እውነተኛ ፌዴራሊዝም ሳይሆን ከፋፍሎ ለማስተዳደርና አስፈላጊውን ጥቅም ለማግኘት በሚያመች ሁኔታ የተዋቀረ መሆኑን ፌዴራሊዝም ልባስ ተደርጎ ወይም ደግሞ ሽፋን ተደርጎ ሲሄድበት የነበረውን ሁኔታ መነሻ በማድረግ ለውጥ የፈለገ ማህበረሰብ ለውጥ መምጣት አለበት ብሎ በውስጥ የሚታገል ኃይል በመፈጠሩ ከውስጥ ያለው ትግል እንዲፋፋም ያደረገው በውጭ ያለው ከፍተኛ የተቀናጀ የህዝብ ተቃውሞ፣ ይህ የህዝብ ተቃውሞ ወደ ፍሬ ለውጥ ወደሚያመጣ ፍሬ እንዲለወጥ የማድረግ ደግሞ ትልቅ ሚና የወሰደ አመራር በፓርቲው ውስጥ ጠንክሮ በመስራቱና በመታገሉ እነኚህ ነገሮች አንድ ላይ ተዳምረው ብልጽግና ፓርቲ መውለድ ችለዋል ማለት ነው። ምናልባት ባለፉት ዓመታት ፓርቲው በተለይ ከተቋማዊ ሪፎርምን ከማካሄድ አኳያ የተለያዩ የፌዴራል እና የክልል ተቋማት ላይ ከፍተኛ የሆነ የሪፎርም ስራዎችን ማካሄዱ ይታወቃል። ከዚያም አልፎ አመራሮችንም ጭምር በሪፎርም ሂደት ውስጥ የመገምገም የመፈተሽና እንደ አዲስ ይዞ የመነሳትን ሂደት መከተሉ የሚታወስ ነውና ምናልባት እነዚህ የሪፎርም ስራዎች ምን ውጤቶችን አመጡ? እንደ ሀገር እንግዲህ በዋናነት አንዱና መሰረታዊ ያልነው እኩል ተሳታፊነት፣ አካታችነት በፓርቲያችን ውስጥ አንዱ መሰረታዊ የሆነ መርህ ሆኖ እንድንመራበት የፓርቲው ፕሮግራም አካል እንዲሆን የተደረገበትም አንዱ ይሄ ነው። በኢትዮጵያ ውስጥ ኢትዮጵያ የብዝሃነት መገለጫ የሆነች ሀገር ናት። በዚህ ብዝሃነት ውስጥ ደግሞ ሀገራዊ አንድነት ያስፈልገናል። ይሄንን ማምጣት የምንችልበት መንገድ ደግሞ ለሁሉም እድል በመስጠት ነው፣ በመተማመን ነው። ስለዚህ በየተቋሙ የሚደረጉት ሪፎርሞች ብቃትን መሰረት ባደረገ ነገር ግን ደግሞ ሁሉንም ማሳተፍን በውስጡ ያካተተ ሆኖ እንዲዋቀር የማድረግ
አሰራሮቻችን ለሌብነትና ለዝርፊያ የሚመቹ መሆናቸው እንዲቀርና ለህዝብ ግልጽነትን በመፍጠር የበለጠ ያለንን ውስን ሀብት ለህዝብ ልማት ለሀገር ለውጥ መጠቀም እንችልበትን አግባብ ስራ ላይ ማዋል ስለሚገባን ሌሎችም ተዛማጅ አሰራሮችን በማሻሻል ተቋማት ሰው ላይ የተንጠለጠሉ ሳይሆን ስርዓት ያላቸው የሚያገለግሉበት የግልጽነት የተጠያቂነት ስርዓት እንዲኖራቸው የማድረግ አላማን ከግብ ለማሳካት የተሄደ ነው። በዚህ በኩል አንዱ ለውጥ መጣበት የምንለው የደህንነት ተቋማችን ነው። ሁለተኛው የመከላከያ ተቋማችን ነው። የሀገር መከላከያ እንግዲህ ሁላችንም እንደምናውቀው ሪፎርም ባይደረግ ኖሮ በሪፎርም ቅኝት ባይታይ ኖሮ ከዚህ የበለጠ አደጋ ኢትዮጵያ ያጋጠማት እንደነበረ በአንድ ወገን የተዋቀረበት ብዙዎች ለስሙ በተቋም ውስጥ ቢኖሩም ምንም እዛ ውስጥ የሚደረገውን ነገር በደንብ የማያውቁበት አውቀውም ደግሞ መወሰን የማይችሉበት ሁኔታ የነበረ ነው። ስለዚህ ያ ተቋም ከመሰረቱ በተሟላ ሁኔታ ሪፎርም ተደርጎ ቢሆን ኖሮ በጦርነቱ ሂደት አብዛኛው የመከላከያ አካል ኢትዮጵያን ክዶ ተመልሶ ወደ ኢትዮጵያ ፈሙዝን ባላዞረ ነበር ብለን ልናይ ቻልንበት ነው። መጠነኛ የሆነ ሪፎርም ተጀምሮ ስለነበረ ግን እሱ ወደ ግጭት ያመራበት እሱም በመቃወም ኢትዮጵያ የተከዳችበትን ሁኔታ አይተናል። ነገር ግን ደግሞ የጀመርነው ሪፎርም በመጠኑም ቢሆን ያለንን የገጠመንን ችግር እንድንቋቋም እያደረገንና በውጤታማነቱም ኢትዮጵያን መታደግ የቻለ ነው ማለት ይቻላል። ክብርት ከንቲባ፣ እንግዲህ ከዚሁ ከሪፎርሙ ሳንወጣ በተለይም በሪፎርም ሂደቱ እንደው ፓርቲውን ያጋጠሙት ዋነኛ ተግዳሮቶች ምንድን ናቸው ማለት እንችላለን? ፈተናዎቹ እነዚህንስ ለመቅረፍ ምን አቅጣጫ ተነድፏል? ምንስ እርምጃ የተወሰደ ነው? እንግዲህ ሪፎርምን ወደ ተግዳሮት ከመግባታችን በፊት በሁለንተናዊ ሁኔታው ስካየ ነው ኢኮኖሚያዊ ሪፎርም ማካሄደናል። የብልጽግና ፓርቲ ሊወለድ ማግስት ላይ ወይም ደግሞ ለውጥ የጀመረበት ጊዜ ላይ የፌዴራል መንግስት ደሞዝ እንኳን ለመክፈል ከፍተኛ ተግዳሮት ውስጥ የገባበት ሁኔታ ነበርና ከፍተኛ ኢኮኖሚ ውድቀት አጋጥሞ የነበረ ገንዘብ ከኢትዮጵያ እንዲሸሽ የተደረገበት ስለነበር የኢኮኖሚ ሪፎርም ተካሄደ። ሀገር በቀል ኢኮኖሚን እናሳድግ በሚል በሀገር በቀል ኢኮኖሚ እንዲነቃቃ የማድረግ የግሉ ዘርፍ ብዝሃ ኢኮኖሚን ነው የምንገነባው፣ መንግስት ብቻ አይደለም ኢኮኖሚን ሊገነባ የሚችለውና የኢኮኖሚ ተዋናይ ብዝሃ መሆን መቻል አለባቸው፣ የግሉ ዘርፍም ለሁሉም ኢኮኖሚ ዘርፍ ትኩረት መስጠት አለብን በሚል ኢኮኖሚ እንዲነቃቃ የማድረግ ገቢያችንም እንዲያድግ የማድረግ አንዱ ሌላው ውጤት ያገኘንበት ነው ማለት ይቻላል። በፓርቲ ውስጥ ራሱ የተደረገው የፖለቲካ ሪፎርም ማንሳት ተገቢ ነው የሚሆነው። በተለይም የኢትዮጵያ የፖለቲካ ስብራት ትላንትና ወደ ኋላ መለስ ብለን ታሪካችንን ስንመለከት ሰዶ ማሳደድ፣ መግደል፣ ማሰር፣ ማጥፋት፣ በዛ ላይ ቆሞ ደግሞ የራስን መንግስትና ስልጣን የማጽናት ሁኔታ ነው ያለው። ይህንን ታሪክ መቀየር አለብኝ ነው ያለው ብልጽግና። በለውጡ ዋዜማ በዋናነት በለውጡ ማግስት የተወያየንበት ትልልቅ አጀንዳዎች አንዱ ይሄ ነው። በዚህ የተነሳ ብዙ ከኢትዮጵያ ሸሽተው በፖለቲካ አስተሳሰባቸው ምክንያት ገለልተኛ ሆነው ወደ ውጭ የቆዩ ከኢትዮጵያ ውጭ የቆዩ እዚሁ ሀገር ውስጥ መጥቀም እየቻሉ ሀሳብ ማዋጣት እየቻሉ ገለልተኛ እንዲደረጉ የተደረጉ አካላትን ጭምር የፖለቲካ ፓርቲዎችን ጭምር ምንም ይሁን ምን ሀሳባቸው በሰላማዊ መንገድ ወደ ሀገራቸው መጥተው ከስደተኝነት በሀገር ባለቤትነት ሀገራቸው ላይ በሰላማዊ መንገድ የፖለቲካ አስተሳሰባቸውን እንዲያራምዱ ጥሪ በማድረግ ትልልቅ ውሳኔዎች ተወስነዋል። በተጨማሪም እስረኞች በመቶ ሺዎች ከእስር ቤት እንዲፈቱ የተደረገበትን ሁኔታ ማየት እንችላለን። በፖለቲካም በሌሎች ተጽዕኖዎችም ጭምር ድምጽ ስላሰሙ፣ ስለጻፉ፣ ስለተናገሩ የታሰሩትንም ሰዎች ጭምር ወደ ሰላማዊ ህይወታቸው እንዲመለሱ ጥፋተኞችም ካሉ ለዚህ ለሪፎርም እንደው ጸጥቷቸው አስተዋጽኦ እንዲያደርጉ የተደረገበት ሁኔታን ማየት እንችላለን። ከዚህም ባለፈ በተጨማሪ በሪፎርም አይን ካየ ነው የፖለቲካ ህመማችን ብቻ ሳይሆን
የማህበራዊ እሴቶቻችን መዳከም፣ ወንድማማችነት መዳከሙ፣ መከፋፈል የነበረበት አንዱ ሌላውን አጥፍቶኛል፣ በድሎኛል፣ ሌላው ደግሞ አልበደልኩህም በሚል ብቻ ሳይሆን የኔ በሚል ያኛውም የኔ በሚል ድንበር በጥርጣሬ አይን በጎሪጥ እንዲተያዩ የተደረገበት ይሄ መሰበር አለበት፣ ወደ ሀገራዊ አንድነት በህብረ ብሔራዊነት መንገድ መምጣት አለብን የሚል ሪፎርም ጭምር የተደረገበትና ምንም እንኳን የተለያዩ ተግዳሮቶች ቢያጋጥሙም ይሄ የፖለቲካ ፕሮግራም ሆኖ እንዲመራን የተደረገበት ነው። የህግ ሪፎርሞች፣ ብዙ አሳሪ ህጎች ኢትዮጵያ ውስጥ ተሻሽለዋል። የነ ምርጫ ቦርድ ማየት እንችላለን። የሰብአዊ መብትን በትልልቅ የሚዲያ ነጻነትን፣ የፕሬስ ነጻነትን፣ የታክስ ህጎቻችንን በተለያየ መንገድ ሪፎርም እንዲደረጉ ተደርጎ ወደ ተግባር እንዲገባበት የተደረገበትን ስናይ ሪፎርሙ ሰፋ ያለ ነው። ነገር ግን በተፈለገው ደረጃ ከመሄድ አንጻር ብዙ ተግዳሮቶች ከፊቱ ተደቅነውበታል ማለት ነው። ምክንያቱም አንዱና መሰረታዊ ነገር እነኚህ ሪፎርሞች ተደረጉ ማለት ጥቅም የሚያጣ አካል አለ፣ ጥቅም የሚያጣ አካል አለ፣ ችግሩ የሚጋለጥበት አካል አለ፣ ተጠያቂ የሚሆን አካል አለ። ወደፊት ሜዳው ምቹ በሚሆንበት ሰዓት ለሴረኛ ፖለቲከኛ አይመችም፣ ለዝርፊያ የማይመች ሁኔታ ይፈጠራል። ኢትዮጵያውያን አንድ ይሆናሉ። የሁሉም ባህል ማንነት፣ ህብረ ብሔራዊነቱ ተከብሮ ኢትዮጵያዊ አንድነት ይጠናከራል። ይሄ ሳይመጣ በፊት በሚል ትልልቅ ሩጫዎች ሲደረጉ ስለነበረ ተግዳሮቶች ደግሞ በስፍር ቁጥር ብዙ ማስቀመጥ የሚቻል ተግዳሮቶች ከፊቱ ተደቅነውበት ነበረ። ለውጡ አንዱና የመጀመሪያው እንግዲህ የአሸባሪው ቡድን ነው። አሸባሪው ቡድን ለውጡን በመቃወም የፖለቲካ ሪፎርም መምጣት የለበትም፣ አብዮታዊ ዲሞክራሲ፣ ልማታዊ መንግስታችን ከዚህ መስመር ውጪ በፍጹም ሌላ የፖለቲካ ፕሮግራም መምጣት የለበትም በሚል ከፍተኛ ተቃውሞ ሲያሰማ ነበረ። ከዛም በከፍተኛ ሁኔታ እሱን መሰል አጋሮቹን አሰባስቦ ኢትዮጵያውያን እንዲፈናቀሉ፣ እንዲጋጩ፣ እርስ በርስ መጠራጠር ብቻ ሳይሆን አንዱ ሌላውን እንዲያሳድድ የማድረግ በገንዘብ የመደገፍ በተለያዩ ታክቲኮች ጭምር ደግፎ የመራበትን ሁኔታ እናያለን። ብሎም እስከ ጦርነት ድረስ ተደረሰ ማለት ነው። ይሄ ሌላው ተግዳሮት ነው ማለት ነው። ከዚህም አልፎ የውጭ ጫና፣ የውጭ ጣልቃ ገብነት፣ ኢትዮጵያ ራሷን ችላ የኢኮኖሚ ሪፎርም በማድረግ በራሷ የፖለቲካ አስተሳሰብና ሀገር በቀል በሆነ አስተሳሰብ ሀገር በቀለ በሆነ ኢኮኖሚ ሀገሬን እመራለሁ፣ ኢትዮጵያን አበለጽጋለሁ ብላ ድምጽ ስታሰማ ብዙዎች ደንግጠዋል። ማነች ኢትዮጵያ ይህን ልታደርግ የምትችል የሚል አይነት ምላሽ ነው የተሰጣት። ስለዚህ እንደነ ኦነግ ሸኔ፣ እንደነ የህወሓት ጁንታ አሸባሪ ቡድንን ከፊት በማሰለፍ በዓለም አቀፍ ሚዲያ በመጠቀም ከፍተኛ ተግዳሮት የተደረገበት የዲፕሎማሲ ጦርነት፣ የኢኮኖሚ ጦርነቱን ማንሳት እንችላለን፣ የሚዲያ ጦርነቱን ማንሳት እንችላለን ማለት ነው። በሌላ በኩል ደግሞ በህወሓት የፖለቲካ ኢንዶክትሪኔሽን የተቃኙ በብልጽግና ውስጥም ከብልጽግና ውጪም ያሉ አካላት ገና ብልጽግና ጀማሪ ፓርቲ እንደመሆኑና ኢህአዴግ ውስጥ ሪፎርም አድርጎ በዛ ውስጥ ለውጥ እንዲመጣ ታግሎ የመጣ ፓርቲ እንደመሆኑ ምክንያት አንዳንዶች ብልጽግና መስለው በመቀላቀል ነገር ግን ብልጽግና ሊጥል የሚችል እሳቤን መሰረት በማድረግ ሲሰሩ ስለነበረ ተግዳሮቱ እንሰፋ ያለ እንዲሆን አድርጎታል። አንድ እግራቸውን ውስጥ ሌላ እግራቸውን ውጪ አድርገው ብልጽግና ከሚያካሄደው የፖለቲካ አስተሳሰብና ከሚሰጠው የስራ አቅጣጫ ውጪ እንዲፈጸም በማድረግ ዜጎች እንዲማረሩ የማድረግ እንዲፈናቀሉ፣ እርስ በርሳቸው እንዲጋጩ፣ አንዱ ሌላው ላይ ልክ እንደ ጠላት ያየው ይመስል በራሳቸው በተለያየ ታክቲክ ህዝብ እንዲፈናቀልና እንዲጎዳ የማድረግ ስራዎች ሲሰሩ ነበር። ከዚህም እንግዲህ በተጨማሪ ሌሎች ተግዳሮቶችንም በተመሳሳይ ሁኔታ ማንሳት ይቻላል። በህወሓት ጁንታ ቡድን የተለያዩ ፓርቲዎች ስፖንሰር እየተደረጉ እነሱም በተግዳሮትነት በተለያየ ጽንፈኛ የሆነ የፖለቲካ አስተሳሰብን በማራመድ በኦነግ ሸኔ ኦሮሚያ ውስጥ የኦሮሞ ህዝብ ላይ የኦሮሚያ አመራር ላይ በዛ አካባቢ የሚኖሩ የአማራ ህዝብ ላይ እያደረሱ ያሉትን
መፈናቀል፣ ሞት እና እርስ በርስ ግጭት በምንመለከትበት ሰዓት ይሄ ሁሉ ለውጡን ከመገዳደርና ይሄ ለውጥ መሬት እንዳይረግጥ ይሄ የፖለቲካ ፕሮግራም መሬት ከረገጠ መስረት ከያዘ ለነሱ ምቹ አይሆንም። ለነሱ ምቹ ስለማይሆን ከወዲሁ በከፍተኛ ሁኔታ ኢትዮጵያን እንደፈለጉ በሚፈልጉት መንገድ ወይ መቀራመት አሊያም ደግሞ እነሱ በሚፈልጉት መንገድ ህዝቡን ለመንዳት እንዲመቻቸው ከወዲሁ ህዝቡ ሳይራሩለት በጭካኔ ሳይደርሱበት የነበረው ተግዳሮት በዋናነት ብልጽግና ፓርቲ ላይ የተከፈተ ተግዳሮት ነው። በኢኮኖሚውም በዛው ልክ ማየት ይቻላል ማለት ነው። የኑሮ ውድነት አንዱ ሌላ ተግዳሮት ነው። ህዝቡ ላይ እየደረሰ ያለውን ጫና በዛም በኩል አስተውሎ ነው ብልጽግና ፓርቲ የሚመለከተው። የተለያዩ ሚዲያ ጽንፈኝነትንም እንደ ትልቅ ተግዳሮት ማየት ይገባል። በተለይ በዚህ ዘመን የሶሻል ሚዲያው በከፍተኛ ሁኔታ መስፋፋትና የብዙዎችን ትኩረት መሳብ ጉዳይ ያልተፈጠሩ አጀንዳዎችን እየፈጠሩ ጥርጣሬን ዜጎች መካከል የመርጨትና ይሄ ለውጥ መሰረት ይዞ ህዝቡ በአንድነት በመግባባት በፍቅር በወንድማማችነት በህትማማችነት አብሮ እንዳይኖር የማድረግ ሂደቶቹ ሁሉ ታርጌት ያደረጉት እነኚህ ብልጽግና ይዟቸው የተነሳ አላማዎች መሰረት ከያዙ መሬት ከረገጡ አይመቸንም የሚል የሴራ ፖለቲካን መነሻ ያደረገ ነው እና ተግዳሮቶቹ ዘርፈ ብዙ ናቸው ለማለት ነው። ክብርት ከንቲባ፣ ቀደም ሲል ያነሷቸው እነዚህ በፖለቲካ ሪፎርም ወቅት ሊያጋጥሙ የሚችሉ የሪፎርም ተግዳሮቶች ናቸው። ለእነዚህ ተግዳሮቶች እንደ ፓርቲ የተወሰደው የመፍትሄ አቅጣጫ ምንድን ነበር? ምናልባት ተግዳሮቶችን ከማለፍ አኳያና የፓርቲውን ግቦች ከማስፈጸም ተግባራዊ ከማድረግ አኳያ የተወሰዱ መፍትሄዎችና በቀጣይ የሚተገበሩ ነገሮች ምንድን ናቸው የሚለው ነው እዚሁ ጋር እናክለው። እንግዲህ እነኚህ ተግዳሮቶች ብልጽግና ማስቆም አልቻሉ። ይኸው አሁን ሌላውን መጋቢት ጨርሰን ሌላውን የሚቀጥለውን መጋቢት ማየት ችለናል። ብልጽግና አራተኛ አመቱ ላይ ደርሷል። ለውጡ ማለት ይቻላል ብልጽግናም ከተፈጠረ ጉባኤውን የመጀመሪያ ጉባኤውን አንደኛ ጉባኤውን ማካሄድ ደረጃ ላይ ደርሷል። እነኚህ ያለፍንባቸው ተግዳሮቶች እንድንማር ያደረጉን የበለጠ እልህ ገብተን ወደ እድል እንድንቀይራቸው ያደረጉን ተግዳሮቶች ናቸው። በተለይም በህዝባችን መፈናቀል እዛም እዚህም ዜጎች ላይ የደረሰውን ችግር ምንም እንኳን ብናዝንበትም በምን ምክንያት ይሄ እንደመጣ እንደዚህ አይነት አስተሳሰቦች እድል ካገኙ ነገ ኢትዮጵያን ሊያፈርሱ እንደሚችሉ ህዝቡ እንዲገነዘብና ከብልጽግና ፓርቲ ጋራ በጋራ ቆሞ እንዲታገላቸው የማድረግ ስራ ነው የተሰራው። በዚህም የተነሳ ስድስተኛውን ሀገራዊ ምርጫ ማሸነፍ ችሏል ብልጽግና። ህዝቡ ተስፋ ጣለበት። ብልጽግና እነኚህ ተግዳሮቶች ባያጋጥሙት ኖሮ ትልቅ ሊሰራ እንደሚችል በማሰብ ህዝብ እድል እንዲሰጠው የተደረገበትን አንድ ነገር ማየት ይቻላል። ህዝቡ እምነት መጣሉን ተስፋ መጣሉን እንጂ የሚያሳየን ጥያቄዎቹ ተመልሶለት አይደለም። ጥያቄ ግን ሊመልስ ይችላል የሚለውን ማሳያ ይሁንታ የሰጠበት ምርጫ ማካሄድ ይችላል። ለመጀመሪያ ጊዜ በኢትዮጵያ ታሪክ ህዝብ ፈልጎ በራሱ አካሄድ በከፍተኛ ተነሳሽነት ዋጋ ከፍሎ የመረጠ ምርጫ ነው። ህዝብም በዚህ ደስተኛ ነው። በሌላ በኩል ደግሞ በዲፕሎማሲው መንገድ የተሰሩ ስራዎችን ስናይ በኢኮኖሚ ላይ የተደረጉትን ሪፎርሞች በምናይበት ሰዓት ኑሮ ውድነቱን ለመቀነስ ምርትና ምርታማነትን ለመጨመር ኢትዮጵያ ከጥቂት ዓመታት በኋላ ምናልባትም ከሁለት ዓመት በኋላ ስንዴን ከውጭ ኤክስፖርት ማድረግ የለባትም በሚል በኩታገጠም በከፍተኛ ሁኔታ ኢትዮጵያ ስንዴ ወደ ማምረት ፊቷን አዙራ ግብርናውን በማዘመን ግብርናውንም በመደጎም እና ትኩረት በመስጠት እየተሰሩ ያሉ ስራዎች የህዳሴ ግድባችን መጠናቀቅ፣ ሌሎችም ኃይል ማመንጫ ግድቦቻችን መጠናቀቃቸው፣ ትልልቅ ተሰነካክለው የነበሩ የስኳር ፕሮጀክቶቻችን እዛም እዚህም ተሰነካክለው የነበሩትን ወደ ተግባር ማስገባታችን፣ በዚሁ ፈተና ውስጥ የአረንጓዴ አሻራችን ነገ ትልቅ ነው የሚከፍለን። እነኚህ መፍትሄዎች ቀላል አይደሉም። በተለይም የኢትዮጵያን ኢኮኖሚ በማስፈንጠርም በኩል
በተመሳሳይ ሁኔታ ህዝቡ በልቶ እንዲያድር ብቻ ሳይሆን ለነገውም የበለጠ ወደ ብልጽግናው ጉዞ ሊያሳካ የሚችል አካሄድ መሆኑን የሚያይበትን ከአጭር ጊዜ አንጻር ደግሞ የኑሮ ውድነቱን ጫና የሚቀንስበት ከረጅም ጊዜ አንጻር ደግሞ የኢትዮጵያን ብልጽግና ማረጋገጥ የሚቻልባቸው ሪፎርሞች በተለይ ደግሞ በፖለቲካው ሁሉንም ኢትዮጵያዊ ከጫፍ እስከ ጫፍ ያሳተፈ በአንድ ላይ አቅፎ የያዘ ይህንን አቅፎ ይዞ ሁሉም በሀገሩ ጉዳይ ላይ ድምጽ ማሰማት የሚችልበት መወሰን የሚችልበት የፖለቲካ ስርዓት እንዲኖር የማድረግ ተግባራችን ዛሬ ላይ ደርሷል። ይሄ ትልቅ ተስፋ ሰጪ ነው። ህዝቡ እዛም እዚህም ይህንን ለማደናቀፍ በሚሄዱ አካላት አይደለም መመዘን ያለበት፣ በፌስቡክ ላይ ጀግኖችም አይደለም መመዘን ያለበት። የኢትዮጵያ አብዛኛው ህዝብ ከጋምቤላ እስከ ቤንሻንጉል እስከ ሶማሌ ጠረፍ ሳይባል መሀል ሀገር ያሉ የአማራ፣ ኦሮሚያ፣ ደቡብ ኢትዮጵያ እንደዚህ ሳይባል ሁሉም ኢትዮጵያዊ ይሄም እንትናችን የሚያሳየው ነው። አሁን ጉባኤያችን ሁሉንም የሚያካትተ ሁሉም የተወከለበት ሁሉም ስለ ሀገሩ የሚመክርበት ለሀገሩ የመፍትሄ አካል ለመሆን ዝግጁነቱን እየገለጸበት ያለ ጉባኤ ነው እያካሄድን ያለ ነው። ይሄ ነው መፍትሄ። ወንድማማችነትን ማጠናከር፣ እህትማማችነትን ማጠናከር፣ አንዳችን በሌላ ጫማ ውስጥ ሆነን ችግሮችን እንድንመለከታቸው የማድረግ በድንበር የኔ የዛ ያንተ ሳንባበል ሁሉ የኛ ዜጎች ናቸው። ኃላፊነት አለብኝ ስለ ሶማሌው ለማሰብ፣ ስለ ደቡቡ፣ ስለ ኦሮሚያ፣ አማራ፣ ስለ ትግራዩ ጭምር ሁሉንም ኢትዮጵያዊ በአንድ የኢትዮጵያ የተጠቃሚነት ስርዓት ውስጥ የጋራ ሀገራችንን ማሳደግ ውስጥ ድርሻችንን በመወጣት ሁላችን ማስተዋጽኦ ማድረግ ያለብን የሚለው መሬት እየያዘ ነው። ሌላው እየተንጓለለ እየወደቀ ይሄዳል። እየተንጓለለ ምንም እንኳን ዛሬ ድምጽ ቢያሰማ ቀጥሎ ያለው ጣፋንታ መውደቅ ነው። ኢትዮጵያውያን በዚህ ደረጃ ተሰባስበዋል። ለመጀመሪያ ጊዜ በኢትዮጵያ ታሪክ እንደዚህ አይነት ፓርቲ ሲመጣ ታሪካዊ ነው ማለት ነው። ከ11.1 ሚሊዮን በላይ አባላት አሉት። ኢህአዴግ ከ28 ዓመት በላይ መርቶ ወደ 28 ዓመት ያክል መርቶ 7 ሚሊዮን ያክል አባል ብቻ ነው የነበረው። ብልጽግና ግን ወደ 11.1 ሚሊዮን አባላትን ማፍራት ችሏል። ይህንን ማጠናከር ነው። ይህንን በደንብ ተልእኮውን የሚተገብር የሚወጣ እንዲሆን ማድረግ ነው። በብልጽግና እሳቤ ላይ ግልጽ የሆነ አቋም እንዲይዝ ማድረግ ነው። ይህንን ባደረግን ቁጥር ኢትዮጵያ ላይ ተግዳሮት የሚሆን ለውጣችን ላይ ተግዳሮት የሚሆን አካል እየተንገዋለለ፣ ጽንፈኝነት እየተንገዋለለ፣ ነገር ግን ደግሞ ኢትዮጵያዊነት ህብረ ብሔራዊ አንድነት መሰረት እየያዘ ኢትዮጵያውያን ተማምነው በወንድማማችነትና በእህትማማችነት መርህ መሰረት ኢትዮጵያን የሚያስተዳድሩበት ኢትዮጵያን የሚለውጡበት ስርዓት ነው ለውጡ የሚያጸናው ብለን ይህንን የማጥናት ስራ ተሰርተዋል። ይሄ ነው እንግዲህ በጉባኤውም እየተደረገ ያለው። ምናልባት ባለፉት 3-4 ዓመታት ጊዜ ውስጥ ብልጽግና ሀገርን የማሻገር ኃላፊነትን ከነ ስጋቶቹ ወስዶ በዛ ሂደት ውስጥ አልፏል። ከዚያም በመቀጠል ቀደም ሲል እርሶም ጠቅሰዋል፣ ምርጫንም አካሂዶ ከህዝብ ይሁንታን አግኝቶ መንግስትን የመምራት ኃላፊነት ውስጥም ገብቷል። አሁን ላይ ደግሞ የመጀመሪያውን ጉባኤ የሚያካሂድበት ዋዜማ ላይ ነው የምንገኘው እና ምናልባት ከመጀመሪያው ጉባኤ ምን አዳዲስ ነገሮች ይገኙ ይሆናል? ጉባኤው ካለፉት ጊዜያትስ በተለይ ኢትዮጵያ በተለይ ባለፉት 27ና 28 ዓመታት በኢህአዴግ ውስጥ በነበረችበት ጊዜ ውስጥ የነበሩ ጉባኤዎች አሉ፣ ድርጅታዊ ጉባኤዎች፣ ከዛ በተለየ ምን አዲስ ነገር ይዞ ሊመጣ ይችላል? እንግዲህ ይሄ ጉባኤ ትልልቅ ውሳኔዎችን ይወስናል። የመጀመሪያው ፓርቲውን ጠንካራ ፓርቲ አድርጎ መውጣት ነው። ከብልሽቶች በአንድ ጊዜ 100% የጸዳ ባይሆን እንኳን በፓርቲው ውስጥ ያሉ ብልሽቶችን በከፍተኛ ሁኔታ መቀነስ በሚችል ሁኔታ ለሚቀጥለው ደግሞ ጥርት ያለ በፖለቲካ ፕሮግራሙ ብቻ በዲሲፕሊን የሚመራ ጠንካራ መንግስት መምራት የሚችል የተመረጠ ፓርቲ ስለሆነ መንግስት ጠንካራ መሆን የሚችለው የተመረጠው ፓርቲ ለህዝብ ቃል የገባውን መፈጸም የሚችለው ፓርቲው ጠንካራ ሲሆን ነው። መንግስታዊ ተቋማትን ማጠናከርና ውጤትን መሰረት ያደረገ ስራ የሚሰራበትን አግባብ ይወስናል። ሁለተኛው ዘላቂ ሰላም ነው። በኢትዮጵያ ውስጥ ዘላቂ ሰላም እንዲመጣ
ከእንግዲህ ወዲያ የኢትዮጵያ ህዝብ መከራ ይበቃዋል፣ ፈተና ይበቃል። ይህንን የምናበቃው በስራችን ነው፣ ስለተመኘ ነው አይደለም። በሰሜኑ የኢትዮጵያ ክፍል በኩል ያለብንን ተግዳሮት በደንብ አድርገን መሰረት በማስያዝ እንጨርሰዋለን ከዚህ ጉባኤ በኋላ የሚል ትልቅ ስንቅ ይዞ ነው እየተወያየ ያለው ጉባኤተኛው። በሌላ በኩል ደግሞ እዛም እዚህም ያለ በኢትዮጵያ መካከል እንዲጠራጠሩ የተረጨው መርዝ አስተሳሰብ በሚንሰራው የፖለቲካ ስራ መስመር እየያዘ መተማመንና ወንድማማችነት እህትማማችነት መሰረት ይዞ አንቺ ትብሽ አንተ ትብስ ተባብለው ኢትዮጵያውያን እጅ ለእጅ ተያይዘው ለጋራ አላማ ለጋራ ግብ አብረው የሚተጉበት አሰራርን እንዘረጋለን። እያንዳንዱ የፓርቲያችን አባል ይህንን ኃላፊነት የሚወስድበት በዚህ የሚገመገምበት ይህንን ማድረግ ካልቻለ የብልጽግና አካል መሆን የማይችልበት አግባብ በዚህ ጉባኤ የሚቀመጥ አቅጣጫ ነው ተብሎ ይጠበቃል። መሪዎችን ይመርጣል ይሄ ጉባኤ። ጠንካራ ፓርቲ መሆን የምንችለው ጠንካራ መሪዎች ሲኖሩና ሰው ነው የሚሰራውና እስከዛሬም የነበሩብን እዛም እዚህም የነበሩብን ተግዳሮቶች መካከል መሪዎቻችን አካባቢ ላይ በአላማ ጽናት በፖለቲካ ፕሮግራማችንና በፖለቲካ አስተሳሰባችን በፖለቲካ ስነ ምግባራችን በደንብ ያለ መመራት ችግር ነው። እዛም እዚህ የመርገጥ ሰርጎ የመግባት እንደዚህ አይነት ችግሮች ስለነበሩት ከዚህ በጸዳ ሁኔታ መሪዎችን ይመርጣል ተብሎ ይጠበቃል። እነኚህ መሪዎች ደግሞ ቅድም ያልኳቸውን አላማዎች በማስፈጸም ፓርቲ ውስጥ የሚደረገውን ከፍተኛ ትግል ውጤታማ በማድረግና በዛም መንግስት ለህዝብ የገባውን ቃል በምርጫ ለህዝብ የገባውን ቃል በተግባር የሚመልስበት ቀጣይ የሆኑ አቅጣጫዎችን ያስቀምጣል። የኢኮኖሚ ግንባታችን በሚገባ ትኩረት ይሰጠዋል። በአጭር ጊዜ ምን እናሳካ፣ በረዥም ጊዜ የምናሳካቸው ግቦች ላይ ግልጽ የሆነ የሚተገበሩበትን አቅጣጫዎች፣ ድምዳሜዎች ያስቀምጣል። በተለይ ከአጭር ጊዜ አኳያ ህዝቡን እያሰቃየ ያለውን የኑሮ ውድነት ምንም እንኳን ብዙ ዓለም አቀፋዊ ገጽታ ቢኖረውም እኛ በምንሰራው ስራ ምርትና ምርታማነትን በመጨመር እዚሁ የግብይት ሰንሰለቱን በማስተካከል እዛው ሳለ ደግሞ ከህገ ወጦችና ከዘራፊዎች በመናጠቅ በኩል መወጣት የሚገባንን ኃላፊነት እንድንወጣ በማድረግ ኢትዮጵያን ወደፊት ለማሻገር ጠንካራ መሰረት እንዲጣል ለማድረግ የሚያስችሉ ውሳኔዎችን ይወስናል ተብሎ ነው የሚጠበቀው። ጉባኤው በዋነኝነት እነዚህ አንኳር ጉዳዮች፣ ትልቅ ውሳኔ የሚፈልጉ ጉዳዮች ላይ እንደሚወያይ አንስተዋል። እስቲ ህዝቡ ምን ይጠብቅ? ከጉባኤው በኋላ ምን ውጤቶች ይጠበቃሉ? በተለይም ሰላም በማስፈን ከዚህ ከኑሮ ውድነትን በተለያዩ ጉዳዮች ያነሷቸው ጉዳዮች አሉና ህዝቡ ምን ይጠብቅ? ከዚህ ጉባኤ ማጠቃለያ ላይ እንግዲህ አሁንም ቅድመ ጉባኤ ላይ በኮንፈረንሳችን የተነጋገርንባቸው ጉዳዮች ጠርተን ነው መግባት ያለብን ወደ ጉባኤ ቢያንስ በሰው ደረጃ በደንብ ጥርት ባንል ምንድን ነው ይዘን መጓዝና ኢትዮጵያን ማጽናት የምንችለው ለውጣችንም ማጽናት የምንችለው ዘላቂ ሰላም የምናመጣው የትኛውን ስንሰራ ነው የቶቹን ተግዳሮቶች ስንቀርፍ ነው የሚለውን ተነጋግረንበታል። ስለዚህ ወደ ህዝባችን ከዚህ ጉባኤ በምንወጣበት ሰዓት አንዱና መሰረታዊ ነገር የውስጥ ችግራችንን በደንብ መፍታት ነው። በፓርቲ ውስጥ ያለው ችግር መፈታት ሌሎች ችግሮች እንዲፈቱ ያደርገዋል ማለት ነው። ከውስጥ ያሉትን ዋና ዋና ተግዳሮቶች በሚገባ መፍታት ከቻል የብልጽግና ፓርቲ ውስጥ ያለውን ሰርጎ ገብነት፣ ጽንፈኝነት፣ ከተሰጠው ተግባርና ስራ ውጪ መዋልን፣ ልግምተኝነት፣ ውጤት አልባነት የመሳሰሉትን ነገር አመራሩ አካባቢ ላይ መቅረፍ ከቻልን፣ ሙስና፣ ዘረፋን፣ እነኚህን የመሳሰሉትን መቅረፍ ከቻልን ለህዝባችን ተገቢውን አገልግሎት እንሰጣለን ነው። ህዝባችን ተገቢውን አገልግሎት ለማሰጠት የሚያስችሉ ሪፎርሞች ይደረጋሉ ብሎ መጠበቅ መቻል አለበት። ህዝቡን አክብሮ ሊመራ የሚችል አመራር በየደረጃው የመፍጠርና የመገንባት ስራዎቻችን ውጤታማ እንደሚሆኑ ተስፋ ማድረግ ይገባዋል። ዘላቂ ሰላም በኢትዮጵያ ላይ ዘላቂ ሰላም፣ መፈናቀል፣ ሰቆቃ የሚቆምበትን ተስፋ ማድረግ ይገባዋል።
በተመሳሳይ ሁኔታ ደግሞ የኑሮ ውድነቱ ከፍተኛ ትኩረት ተደርጎ አንዱ ውይይት የሚደረግበት እሱም እንደመሆኑ ከኑሮ ውድነት አንጻር በፍጥነት ሊቀረፉ የሚችሉ ችግሮች እንደሚኖሩ ህዝባችን ተስፋ ማድረግ አለበት። ከዚህ አንጻር የኢትዮጵያውያን እንደ ኢትዮጵያ መሪ በብልጽግና ፓርቲ ስለሆነ አሁን ኢትዮጵያ እየተመራች ያለችው መሪዎቿ በአንድ ወጥ በሆነ አስተሳሰብ በወጥ በሆነ ተግባር የተግባር አንድነትና የአስተሳሰብ አንድነትን ይዘው ይወጣሉ። ከዛም የተነሳ ህዝብን በሚገባ ያገለግላሉ የሚለውን ተስፋ ማድረግ ይገባዋል። ይሄ ሲባል እንግዲህ ሁሉ ነገር ደግሞ ባንዴ ይቀረፋል ማለት አይደለም። ይሄንን ለማምጣት የሚታገል የሚሰራ የሚጥር ችግሮች ያጋጥሙ የሚቀርፍ ለምሳሌ ለብነት በስርዓቱ ውስጥ ስር የሰደደ ነው። ባንዴ ሊናዳ አይችልም። ነገር ግን የምንታገልበትን አቅም ተጠያቂ የምናደርግበትን አቅም ፈጥረን እንወጣለን ማለት ነው። ምናልባት ከጉባኤው መጠናቀቅ በኋላ ቀደም ሲል እርሶም ያነሷቸውን ሀሳቦች ወይም ነጥቦች ህብረተሰቡ ይጠብቅ ይሆናል። ከዚያ ባለፈ በተለይ ወቅታዊ ከሆኑ አንገብጋቢ ጉዳዮች አንጻር የህብረተሰቡን ጥያቄዎች ለመመለስ የሚደረጉ ስራዎች ከዚያም ባለፈ በተለይ አሁን የመጀመሪያው ጉባኤ ከፈተና ወደ ልዕልና በሚል መሪ ሀሳብ ነው የሚካሄደው እና ከዚህ መሪ ሀሳብ ጋርም ተያይዞ ምናልባት አገሪቱ ባለፉት 3 ዓመታት ውስጥ በሪፎርም ወይም በለውጥ ሂደት ውስጥ የሚገጥሟትን ፈተናዎች ከዚያም አለፍ ሲል ባለፈው ዓመት ያስተናገደችውም ጦርነት አለና ከዚያ አልፎ በቀጣይ ብልጽግና ፓርቲ አስቦ አቅዶ ይዟቸው የመጣቸውን ሀሳቦች ወይም የምርጫን የተወዳደረባቸው ሀሳቦች ነጥቦች ይኖራሉ እና እነዛን ከመተግበር አኳያስ የፓርቲው አሁን ላይ የሚኖረው ዝግጅት ከጉባኤው በኋላ የሚኖረው ዝግጅት እና ሂደቱ ምን ይመስላል? የጠቀስኳቸው ናቸው። በዋናነት የህዝብን ጥያቄ ለመመለስ ፓርቲው በውስጡ ጠንካራ የሆኑ ውሳኔዎችን በመወሰን በአብዛኛው ውስጥ ያሉ ፈተናዎችን በመቅረፍ ለህዝቡ ጥያቄውን ቆጥሮ መመለስ የሚችል አመራር ይዞ መውጣት እንዲችል ነው። ይሄ ዋናው አመራር ነው። በዚህ በጉባኤ የሚመረጠው ከፓርቲው ፕሬዝዳንት፣ ምክትል ፕሬዝዳንት፣ ስራ አስፈጻሚ፣ ማዕከላዊ ኮሚቴ አባላትን እነኚህ ናቸው። መንግስትን አጠቃላይ ሴክተሮች የመንግስትን ስራዎች በማንቀሳቀስ አቅጣጫ በመስጠት ውሳኔ በመወሰን ዋናው ሚና የሚጫወቱት እነኚህ ደግሞ መሪዎች የሚመርጡት ከአጠቃላይ ከኢትዮጵያ ነው። ሁሉም አካባቢ ላይ የራሳቸውን ተጽዕኖ ማሳረፍ የሚችሉ ናቸው። ምንም እንኳን በተለያየ ክልልና አካባቢ ኃላፊነት ወስደን የምንሰራ ቢሆንም እየገነባን ያለ ነው ኢትዮጵያን ነው። ስለዚህ ኢትዮጵያን በመገንባት በኩል በጋራ ቆመን ለጋራ ዓላማ በተግባር አንድነት መሄድ መቻል ይኖርብናል ነው። ይህ ሲደረግ ነው የህዝቡ ጥያቄ ሊመለስ የሚችለው። በምርጫ ቃል የገባ ነው። ብዙ የህዝብ ጥያቄዎች አሉ። እነሱን ቆጥሮ መመለስ ነው። 4 ዓመት ነው ያለን ከዚህ በኋላ። በእነኚህ 4 ዓመታት ውስጥ በምርጫ ቃል የገባነውን ቃላችንን ሳናንጠባጥፍ ቆጥረን በሁሉም አካባቢ ላይ ማለት ነው መመለስ መቻል ነው። ህዝቡ ይሄ ከተደረገለት ህዝብ የሚፈልገው ፍትሃዊ ተጠቃሚነት፣ ፍትሃዊ አገልግሎት፣ ህዝብን እንደ ህዝብ ማክበር፣ ህዝብን ማዳመጥ፣ ችግሮች በሚኖሩበት ሰዓት መቅረፍ። ለምን ችግሮች ይፈጠራሉ አይለንም፣ ቅረፉልኝ ነው። መቅረፍ፣ ወደ ህዝብ ጠጋ ማለት፣ ከህዝቡ ጋር ደግሞ ህዝቡን በማንቀሳቀስ ህዝቡ ድጋፍ እንዲሰጥ የማድረግ ህዝቡም የራሱን ድርሻ እንዲወጣ ማድረግ፣ የግሉ ሴክተር የራሱን ድርሻ እንዲወጣ የማድረግ፣ መንግስት በዛ ውስጥ የማመቻቸት ሚናውንና የራሱን ኃላፊነት መወጣት፣ የነኚህ ሁሉ አካላት ቅንጅት ኢትዮጵያን ለውጥ ያፋጥናል። ከኢትዮጵያ የህዝብንም አንገብጋቢ ጥያቄዎችን ቅድም ያልኳቸው የሰላም፣ የኑሮ ውድነት፣ ከሙስናና ከሌብነት ጋር የሚያያዙ ከአገልግሎት ጋር የሚያያዙ ችግሮችን መቅረፋችንን የሚያስቀጥል ይሆናል ማለት ነው። መልካም። የብልጽግና ፓርቲን የመጀመሪያ ጉባኤ በማስመልከት ከኛ ጋር ቆይታ ስላደረጉ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ለጊዜዎት ከልብ እናመሰግናለን። እኔም አመሰግናለሁ።